ሰላም ጤና ይስጥልን የምናከብራችሁ ቤተሰቦቻችን እንደምን አመሻችኋል? ከፈታዲሊ የሰዓቱን አዳዲስ የውጭና የሀገር ቤት መረጃዎች ከዚህ አስከትለን እነግራችኋለን። በቅድሚያም ከአርእስቱ ጋር እናስተዋውቃችሁ። በርካታ የውጭ ዲፕሎማቶች እግራቸው መቀሌን ረግጧል። ከነ ዶክተር ደብረጽዮን ገብረ ሚካኤል ጋር መገናኘታቸውም ተዘግቧል። የድርድሩ ጉዳይና የህዋት የመጨረሻ አቋም አሁን ይለይለታል እየተባለ ነው። የአሜሪካና የአውሮፓ ዲፕሎማቶች ከመቀለ መልስ የሚሉት የሚጠበቅ ሆኗል። ይህ በዚህ እንዳለ ዛሬ ወደ መቀለ ተጉዞ የነበሩት የአሜሪካና የአውሮፓ ህብረት ልዩ ልዑካን አባላት ከትግራይ ክልል ባለሥልጣናት ለኢትዮጵያ መንግሥት የተጻፈ ደብዳቤ ይዘው መመለሳቸው ተሰምቷል። የመቀለውን የዲፕሎማቶች ጉዞ በተመለከተ አዳዲስ ጉዳዮችን እንነግራችኋለን። የህወሓት ታጣቂዎች በየቦታው ተገድለው መገኘታቸው ሁኔታ አስገራሚ ሆኗል። ብዙዎቹ ታጣቂዎች በአማራና በትግራይ አዋሳኝ አካባቢዎች ነው ተገድለው ተገኝተዋል የተባለው። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋን ገብተዋል። ቻይና እኚህ ከፍተኛ የአሜሪካ ዲፕሎማት እግራቸው ታይዋንን የሚረግጥ ከሆነ ከበድ ያለ እርምጃ እንደምትወስድ ስትዝት ቆይታለች። በአሜሪካና ቻይና መሃል የተሰማውን አዲሱን ጉዳይ እንመለስበታለን። ባልደራስ መንግሥት እያዋከበኝ ነው ሲል ለምርጫ ቦርድ አቤት ብሏል። አባላቶቼ ታስረውብኛል፣ ከባድ ዋስም እየተጠየቀባቸው ነው ሲል ፓርቲው አስታውቋል። ይህ በዚህ እንዳለ የአብን አባላት ባህር ዳር ላይ መለቀቃቸው ተሰምቷል። የጋዜጠኛ ተመስገን ደሳለኝ የፍርድ ቤት ውሉን እንመለከታለን። አጠር አጠር ያሉ መረጃዎችንም አካተናል። እስከ መጨረሻው አብራችሁን ቆይታችሁ እንድታዳምጡን በአክብሮት ጋብዘናል። ቅድሚያም አሁን የደረሰን ሰበር መረጃ አለም። ከመቀለ ለአራት ኪሎ ቤተ መንግሥት የተላከው ደብዳቤም የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ዛሬ ለፌዴራሉ መንግሥት ደብዳቤ መላካቸው ተሰምቷል። ደብዳቤው የተላከው ዛሬ መቀሌ በነበሩት የአሜሪካና የአውሮፓ ዲፕሎማቶች በኩል ነው። ወደ መቀለ ተጉዞ የነበሩት የአሜሪካና የአውሮፓ ህብረት ልዩ ልዑካን ከትግራይ ክልል ባለሥልጣናት ለኢትዮጵያ መንግሥት የተጻፈ ደብዳቤ ይዘው ተመልሰዋል። የፌዴራሉ መንግሥት መሠረተ ልማቶችን ይመልስልን፣ እኛም ለጠጋኝ ሠራተኞች የደህንነት ዋስትና እንሰጣለን የሚል ነው። ማይክ ሐመርና አኔት ዌበር ይዘው የተመለሱት ደብዳቤ የትግራይ ክልል ኃላፊዎች በክልሉ እንደ ስልክ፣ ኤሌክትሪክ፣ ባንክና ወዘተ አገልግሎቶችን ለማስጀመር የተጎዱትንም ለማደስ ከፌዴራል መንግሥት ለሚመጡ ባለሙያዎች ክልሉ የደህንነት ዋስትና እንደሚሰጥ ያሳወቀበት ነው። መንግሥት ከዚህ በፊት ጥገና ለማድረግ የተሰማሩ ባለሙያዎች ላይ በትግራይ ኃይሎች ጥቃት ደርሶባቸው እንደነበር ገልጦ ይህም ተጨማሪ ጥገና ለማድረግ አስቸጋሪ ሁኔታ እንደፈጠረበት በጊዜው አሳውቆ ነበረም። የፌዴራል መንግሥትና ህወሓት ያደርጉታል ተብሎ በሚታሰበው ድርድር ዙሪያ ለመምከር አዲስ አበባ የቆዩት የአሜሪካና የአውሮፓ ዲፕሎማቶች ዛሬ መቀሌ ገብተዋል። በዚህም በከፍተኛ ዲፕሎማቶች ደረጃ መቀለ ከጦርነቱ በኋላ እነርሱን ስታስተናግድ ይህ የመጀመሪያዋ ነው ተብሏል። የተባበሩት መንግሥታት ድርጅት፣ የአውሮፓ ኅብረት፣ የአሜሪካ መንግሥታት ተወካዮች በኢትዮጵያ የአሜሪካ፣ የፈረንሳይ፣ የጀርመን፣ የጣሊያን፣ የእንግሊዝ አምባሳደሮችን ያካተተ የልዑካን ቡድን ነው ዛሬ ከህወሓት ሰዎች ጋር ለመነጋገር መቀለ መግባቱ የተሰማው። በዚህ የመቀለው የዲፕሎማቶች ጉዞ የአሜሪካ የአፍሪቃ ቀንድ ልዩ መልእክተኛ አምባሳደር ማይክ ሐመር፣ የአውሮፓ ኅብረት የአፍሪቃ ቀንድ ልዩ መልእክተኛ አኒታ ዌበርና በኢትዮጵያ የካናዳና የጣሊያን አምባሳደሮች ተካተዋል። የትግራዩ ጦርነት ከተከሰተ ወዲህ አሜሪካ ሦስተኛ የሆኑላትን የአፍሪቃ ቀንድ ልዩ መልእክተኛ ሰው መሾሟም ይታወስ ነው። ቀደም ብለው አምባሳደር ጄፍሪ ፌልትማንና አምባሳደር ዴቪድ ሳተርፊልድ አዲስ አበባ ከመመላለሳቸውን በተጨማሪ ወደ መቀለ የሄዱበት ሁኔታ አልነበረም። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል፣ የድርጅቱ ቃል አቀባይ ጌታቸው ረዳ ከነዚህ መቀለ ካመሩት ዲፕሎማቶች ጋር መምከራቸው ተዘግቧል። ሰሞኑን የጠቅላይ ሚኒስትሩ አማካሪ አምባሳደር ሬድዋን ሁሴንና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከድርድሩ ጋር በተያያዘ የኢትዮጵያ መንግሥት ያለምንም ቅድመ ሁኔታ መቼምና የትም ለመደራደር ዝግጁ መሆኑን ማስታወቃቸው የሚታወስ ነው። ሆኖም ህወሓት በድርድሩ ለመቀጠል ቅድመ ሁኔታዎችን በማስቀመጡ ልዩነቶች ተፈጥረዋል። በዚህም የዲፕሎማቶቹ ዋነኛ ዓላማ ህወሓት ያስቀመጣቸውን ቅድመ ሁኔታዎች አንስቶ ወደ ድርድሩ እንዲገባ ለማድረግ ተብሎ ነው ይገመታል። በዲፕሎማቶቹ ጉብኝት ዙሪያ በትዊተር ገጻቸው መረጃ ያጋሩት አቶ ጌታቸው ረዳ ከዲፕሎማቶቹ ጋር ውጤታማ ምክክር ተደርጓል ብለዋል።
እስከዛሬም ድረስ አዲስ አበባ ሆነው በሰሚ ሰሚ አቋማችንን ሲመረምሩ የነበሩት ዲፕሎማቶች አሁን እኛ ጋር በመምጣት አቋማችንን ማወቃቸው አግባብ ነው ብለዋል። ዲፕሎማቶቹ በህዋት የወቅቱ የድርድር አቋም ዙሪያ ምን እንዳሉ ግን በዝርዝር የተሰማ ነገር የለም። የህዋት ታጣቂዎች በየቦታው ተገድለው ተገኝተዋል ተብሏል። ሁኔታው እንቆቅልሽ ሆኗል። በርካታ የህዋት ታጣቂዎች በአማራና ትግራይ አዋሳኝ አካባቢዎች ተገድለው ተገኝተዋል ተብሏል። ምክንያቱ ደግሞ ተስፋ ቢስ የሆነው የህዋት ጦር እርስ በርስ መዋጋት በመጀመሩ ነው ተብሏል። ከስፍራው በደረሰን መረጃ መሰረት በትግራይ ባሁኑ ሰዓት ካለው ከፍተኛ የኢኮኖሚ ችግር ጋር በተያያዘ የህዋት ታጣቂዎች ሳይቀሩ የዚህ የኢኮኖሚ ጉዳት ሰለባ መሆናቸው ተነግሯል። በቅጡ ስንቅና ትጥቅ ሳይቀር አልተሟላላቸውም ተብሏል። የህዋት ታጣቂ ኃይል እርስ በርሱ ሳይቀር ወደ መዋጋትና ያልተቋጨ ግጭት ውስጥ ሳይገባ አልቀርም ተብሏል። ከሰሞኑም አንድ ብርጌድ ጦር ከድቶ በረሃ እንደገባ ተሰምቷል። ባሁኑ ሰዓት በየጋራ ሸንተረሩ ወድቀው የሚገኙት የህዋት ታጣቂዎችም ከዚህ የእርስ በርስ ግጭት ጋር የተያዘ ሳይሆን አልቀርም ተብሏል። ውጊያዎቹና የእርስ በርስ ግጭቶቹ በዋነኝነት በደቡባዊ የትግራይ አቅጣጫ ተበራክተው የተስተዋሉ ናቸው። የግጭቱ ማዕከላት ሆነው የታዩት ደግሞ አላማጣ ዙሪያ ኮረም ዋጃ ጥሙጋ መሆናቸው ታውቋል። በሌላ ተመሳሳይ መረጃችን በሰቆጣ ተፈናቅለው የሚገኙ ዜጎች በክረምቱ መጠለያ ባለማግኘታቸው ችግር ላይ መሆናቸውን ለዘጋቢዎቻችን ነግረዋቸዋል። አሜሪካ የቻይናን ዛቻ ወደ ጎን አድርጋ ልዩ ልዑካን ወደ ታይዋን ልካለች። እኚህ ከፍተኛ የአሜሪካ ሹም የታይዋንን መሬት ረግጠዋል። በታይዋን ጉዳይ ትንቅንቅ ውስጥ የገቡት ቻይናና አሜሪካ አንዳች ነገር በሰዓታት ውስጥ ይከሰታል ተብሎ ሲጠበቅባቸው ቆይቷል። ሁለቱ ሀገራት አስጨናቂ ወደሆነ ግጭት እንዳያመሩም የሰጉ ብዙዎች ነበሩ። በእድሜ ልክ ፖለቲካቸው ለታይዋን ነፃነት ምልክት ሆነው የታዩት ሴት ጉዟቸው ነው ለዚህ ሁሉ ጉዳይ መነሻ የሆነው። የአሜሪካ አፈ ጉባኤ ናንሲ ፔሎሲም ባለሥልጣኗ ከሰሞኑ እያደረጉት ባለው ጉብኝት ታይዋንን ማካተታቸው ለቻይና ያልተዋጠ ጉዳይ ነው። እናም ቻይና ባለሥልጣኗ ወደ ታይዋን ከመጡ አውሮፕላኑን መትቼ ጥላለሁ እስከ ማለት ዝታ ነበረ። በዚህ የቻይና ዛቻ የተነሳ የአሜሪካ ምክር ቤት ጭምር በአፈ ጉባኤው ጉዞ ዙሪያ ጭቅጭቅ ውስጥ ገብቶ ነበር። አፈ ጉባኤው መምጣታቸው እንደተሰረዘና በጉብኝታቸው ወደ ታይዋን እንደማያመሩ ለብዙሃን መገናኛዎች መረጃው ከተሰራጨ በኋላ ግን ምን እንደተቀየረ ሳይታወቅ አፈ ጉባኤዋ ታይዋን ተገኝተዋል። ቻይና ወታደራዊ እርምጃ ወስዳለሁ ስትል ዝታ ቆይታ ምንም አለማድረጓ ተሰምቷል። እንኳንም አላደረገችው እያስባለ ነው። ሆኖም ነገሩ አሜሪካኖቹ አጉል ጀብደኛ የሆኑበት የጦር ትንኮሳ ይመስላል። ከታይዋን በፊት ሲንጋፖር የነበሩት አፈ ጉባኤዋ የአውሮፕላናቸው ወደ ታይዋን ማቅናት የአየር በረራ መረጃ በመስጠት የሚታወቀው ፍላይት ራዳር 24 የተሰኘው ተቋም ይፋ ሲያደርግ ዓለም ምን ይመጣ ይሆን ብሎ ተደናግጦ ሁኔታውን ሲከታተል ቆይቷል። በየሰዓቱም አውሮፕላኑን ሲከታተል የነበረ ሲሆን የአሜሪካ ጀቶች ያጀቡት የአፈ ጉባኤዋ አውሮፕላን በታይዋን የአየር ክልል በሰላም አርፏል። ናንሲ ፔሎሲን ይዞ የሚመጣ አውሮፕላን የሚያርፍበት የታይዋን አየር ማረፊያ በከፍተኛ የደህንነት ስጋት ውስጥ መግባቱ ሌላ ጭንቅ የፈጠረ ክስተት ነበረ። ዛሬ በአየር ማረፊያው ሶስት ተቀጣጣይ ነገሮች መገኘታቸውም የዚህ ሁሉ ድንጋጤ ሌላኛው ማመላከቻ ነው። አፈ ጉባኤዋ ታይዋን በሰላም ቢያርፉም አሜሪካ እጅግ አደገኛ የሆነ ቁማር መጫወቷ ግን ትዝብት ውስጥ ጥሏታል። ምክንያቱ ደግሞ ቻይናን በዚህ ደረጃ ትፈታተናለች ብሎ ያሰበ ብዙ ሰው ስላልነበረ። ታዲያ ከቅርብ ጊዜ ወዲህ ከቻይና ጋር ያላት ግንኙነት እየዳበረ የመጣው ሩሲያም በጉዳዩ ዙሪያ አስተያየት ሰጥታበታለች። ሩሲያ የአሜሪካ አፈ ጉባኤ ናንሲ ፔሎሲ ያደርጉታል የተባለው የታይዋን ጉብኝት ትንኮሳ ነው ስትል አሜሪካንን አስጠንቅቃለች። ሩሲያ የፔሎሲ የታይዋን ጉብኝት ታይዋን ከቻይና ጋር የሚያጋጭ በቀጠናው ውጥረት የሚያነክስ ነው ማለቷን ሮይተርስ ዘግቧል። የሩሲያ የዘገባ ምንጭ አርቲ የናንሲ ፔሎሲ የታይዋን ጉብኝት ቻይና ወታደራዊ እርምጃ እንድትወስድ የሚገፋፋት ሊሆን ይችላል ብሏል። ናንሲ ፔሎሲ ከፕሬዚደንት ጆ ባይደንና ካሜላ ሃሪስ በመቀጠል በአሜሪካ ከፍተኛ ባለሥልጣን ናቸው። ታይዋን ራሷን እንደ ነፃ ሀገር ስትቆጥር፣ ቻይና በአንጻሩ እንደ አንድ የግዛቱ አካል አድርጋ ነው የምትመለከታት። የደቡብ ምዕራብ ኢትዮጵያ ሽፍቶች ከጫካ ተመልሰዋል ተብሏል። በደቡብ ምዕራብ ኢትዮጵያ በጫካ ውስጥ ሸፍተው የቆዩ 42 ታጣቂዎች በይቅርታ ማህበረሰቡን ተቀላቅለዋል ተብሏል።
መንግስት ሌሎች በጫካ መሽጎ የሚገኙ እርምጃ እንደሚወሰድባቸው አስጠንቅቋል። በደቡብ ምዕራብ ኢትዮጵያ ክልል በደቡብ ቤንች ወረዳ ከሶስት ዓመታት በላይ በጫካ ውስጥ ሸፍተው የቆዩ 42 ታጣቂዎች ይቅርታ በመጠየቅ ከማኅበረሰቡ ጋር ተቀላቅለዋል። ከ2012 ጀምሮ ላለፉት ሦስት ዓመታት በአይናምባ ክላስተር በጥቂት ግለሰቦች በተፈጠረው የጸጥታ ችግር ሰላሙን ወደ ነበረበት ለመመለስ በርካታ ጥረት ሲደረግ ቆይቷል ሲሉ የክልሉ ፖሊስ የኮሚኒኬሽንና የሕዝብ ግንኙነት ኃላፊ ምክትል ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮ ተናግረዋል። የሰላም ጥሪ መልእክት በተላለፈው መሠረት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የጸጥታና የተለያዩ ባለድርሻ አካላት ባደረጉት ጥረት የጦር መሳሪያ በማስመለስና 42 ሰዎችን ከህብረተሰቡ ጋር በሰላም እንዲቀላቀሉ ማድረግ እንደተቻለ ኃላፊው ገልጠዋል። ታጣቂዎቹ ከዚህ ቀደም በጫካ ውስጥ ሸፍተው ከፍተኛ ዘረፋና የወንብድና ወንጀል ሲፈጽሙ መቆየታቸውን ያስታወሱት እኚህ ኃላፊ መንግሥት ተደጋጋሚ የሰላም ጥሪ ቢያደርግላቸውም ሳይቀበሉ ቀርተዋል ብለዋል። ከእረኝነት ተነስቶ የቀዶ ጥገና ስፔሻሊስት የሆነው ኢትዮጵያዊ እያነጋገረ ነው። በዓለም ዙሪያ ጥቂቶች ብቻ ስፔሻላይዝ በሚያደርጉበት ሙያ እስራኤላዊ ኢትዮጵያዊ ተመራጭ ሆኗል። የካንሰር እጢን ከጭንቅላትና ከአንገት በላይ በቀዶ ጥገና ከሚያወጡት ጥቂት ሐኪሞች መካከል አንዱ የሆነው ዶክተር ጌታ ከእረኝነት የተነሳ ታሪኩ መነጋገሪያ ሆኗል። ዶክተር ጌታ ኢትዮጵያ ጎንደር ከተማ እንደ አውሮፓውያኑ የዘመን ቀመር በ1983 የተወለደ ሲሆን 8 ዓመት እስኪሞላው ድረስ ወደ ትምህርት ቤት አልሄደም። በእረኝነት ቤተሰቡን ሲያገለግል የቆየው ብላቴናው አሁን ጎብዞ በሕክምና ሙያ ጥቂቶች የሚታደሉትን ክብር አግኝቷል። እንደ አውሮፓውያኑ በ1991 ጌታና ቤተሰቦቹ ዝነኛ በሆነው ዘመቻ ሰለሞን አማካይነት ወደ እስራኤል እንዲገቡ ሆነዋል። በእስራኤል ትምህርቱን የቀጠለው ጌታ በሂሳብና ፊዚክስ ትምህርት ከፍተኛ ነጥብ ይዞ ነው ያጠናቀቀው። እንደ ማንኛውም እስራኤላዊ በእስራኤል መከላከያ ውስጥ ያገለገለ ሲሆን በሁለተኛው የሊባኖስ ጦርነት ዘመንም ግንባር ላይ ተሰልፎ ተዋግቷል። የሐኪምነት ሕልም ያደረበት ከአባቱ የተነሳ እንደሆነ ይናገራል። አባቱ የባህል ሐኪም እንደነበሩ ያስታወሰው ይህ ሐኪም መንደራችን ከከተማ የራቀ ስለሆነ ብዙዎች አባቴ ጋር መጥተው ይታከሙ ነበር ሲል ተናግሯል። ባለቤቷን በካንሰር በሽታ ያጣች አንዲት እንግሊዛዊትና ቤተሰቦቿ የጌታን ፍላጎት በማየት የድኅረ ምረቃ ትምህርቱን ደግፈውታል። አሁን ዶክተር ጌታ በሙያው አንቱታን ካተረፉት ጥቂት ትውልደ ኢትዮጵያውያን እስራኤላውያን መካከል አንደኛው ነው። መንገዱ አልጋ ባልጋ እንዳልነበር የሚናገረው በተለይ ዘረኝነት በሙያው ሲከተለው የመጣ ችግር መሆኑን በማስታወስ ነው። ጥሩ ዶክተር፣ ጥሩ አባት መሆን ብቻ ነው የምፈልገው ሲልም ተናግሯል። የዶክተር ጌታ ታሪክ በእስራኤል መጽሔቶች ላይ ከታተመ ወዲህ በርካቶች አድናቆታቸውን እያሰሙበት ያለ ጉዳይ ነው። ባልደራስ ለእውነተኛ ዲሞክራሲ ፓርቲ መንግሥት እያዋከበኝ ነው ሲል ለምርጫ ቦርድ አቤቱታውን አሰምቷል። የአብን አባላት ባህር ዳር ላይ መለቀቃቸውም ተነግሯል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የሚፈጸምብኝ አፈናና ተጽዕኖ በርክቷል ሲል ለምርጫ ቦርድ አቤቱታውን አሰምቷል። ፓርቲው በዚሁ ደብዳቤ ላይ መንግሥት በባልደራስ አመራሮች፣ ጋዜጠኞች እንዲሁም አባላትና ደጋፊዎች ላይ ከፍተኛ የሆነ እስርና ማዋከብ በዘመቻ መልክ ይዞ እየተንቀሳቀሰ ይገኛል ሲል መንግሥትን ወቅሷል። የታሰሩት አባላቶቹ እንዲለቀቁ በዚህ ደብዳቤው ለምርጫ ቦርድ ጽፏል። ሰላማዊ ትግሉን አጠናክሮ እንደሚቀጥል ያሳወቀ ሲሆን፣ ነገር ግን የብልጽግና መንግሥት በአመራሮቼ፣ በጋዜጠኞቼና በአባላቶቼ ላይ ከፍተኛ እስርና ማዋከብ በዘመቻ መልክ እየፈጸመብኝ ነው ብሏል። በተለይ ከአድዋ የድል በዓል አከባበር ጀምሮ እስካሁን ድረስ በቁጥር ብዙ አባላቶች ታስረውብኛል የሚለው ባልደራስ ከበደብዳቤው ከእስር ጋር በተያዘ የዋስትና ብር እየተባለ ከ320 ሺህ ብር በላይ ፓርቲው ወጪ ሲያደርግ፣ በተጨማሪም 100 ዘመናዊ የአባላቶቻችን ስልኮች በፖሊስ እጅ ተወስደው ይገኛሉ ሲል ነው ለምርጫ ቦርድ በጻፈው ደብዳቤ አቤት ያለው። ፓርቲው በዚሁ ደብዳቤው ይህ እስርና እንግልት አልበቃ ብሎ ጫናው ተባብሶ የፓርቲያችን አባል የሆነው ወጣት ቢንያም ታደሰ ሐምሌ 6 ቀን 2014 ዓመተ ምህረት ከመንገድ ታፍኖ ለወንጀል ምርመራ ለሁለት ቀናት ከታሰረ በኋላ ያለምንም የፍርድ ቤት ትዕዛዝ ወደ በረሃማው አዋሽ አርባ በማጎሪያ ካምፕ ውስጥ ታስሮ ይገኛል ብሏል። በአስቸኳይ ይደረግልኝ ያለውን የገለጠ ሲሆን፣ አንደኛ ቢንያም ታደሰ ከአዋሽ አርባ ካምፕ በአስቸኳይ ወደ አዲስ አበባ እንዲመለስና በነፃ እንዲለቀቅ፣ ሁለተኛ በባህር ዳር ታፍኖ የሐሰት ክስ ተመስርቶበት የሚገኘው ጋዜጠኛ ወግደረስ ጤናው ወደ አዲስ አበባ እንዲመለስና በነፃ እንዲለቀቅ፣
ሶስተኛ በአዲስ አበባ ፌደራል እስር ቤት በአሰት ክስ ተመስርቶባቸው የሚገኙ የድርጅታችን የአደረጃጀት ዘርፍ ኃላፊ አቶ ስንታየው ቸኩልና አባላቶቻችን አቶ ኢሳያስ ጥጉን ጨምሮ በነጻ እንዲለቀቁ፣ በአራተኛ ደረጃ በጣም በርካታ አባላቶቻችን የእስር ትዕዛዝ ወጥቶባቸው ከየቤታቸው የወጡ በመሆናቸው የእስር ትዕዛዙ እንዲሰረዝ ለማድረግ ምርጫ ቦርድ ጣልቃ እንዲገባ እንጠይቃለን ብሏል። በተያዘ መረጃ አባላቱ በአማራ ክልል ከፍተኛ እስር እየደረሰባቸው መሆኑን ደጋግሞ የሚያሳውቀው አብን ባህር ዳር ላይ የታሰሩ አባላቱ በተወሰነ መልኩ መፈታታቸው ተሰምቷል። የአብን አባላት መፈታታቸውን የጠቅላይ ሚኒስትር ካቢኔ አባልና የአብን አመራር አቶ ክርስቲያን ታደለ በይፋ የፌስቡክ ገጻቸው ላይ በምስል አስደግፈው አስታውቀዋል። አቶ ክርስቲያን በፌስቡክ ገጻቸው ባሰፈሩት መልእክት ከሁለት ወራት መንገላታት በኋላ የአብን የወረዳ አመራሮችና አባላት ድጋፊዎቻችን እንኳን ከእስር ተፈታችሁ በማለት ደስታቸውን ገልጠዋል። የአማራ ክልል መንግሥት በተለያዩ የክልሉ አካባቢዎች አሁንም አስሮ የያዛቸውን ንጹሐን እንዲለቅ ጥሬን አቀርባለሁ ሲሉ መልእክታቸውን አስተላልፈዋል። በመጨረሻም የተመስገን ደሳለኝ የፍርድ ቤት ውሎ። የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ በአቃቤ ሕግ የቀረበበትን የወንጀል ድርጊት አልፈጸምኩም ሲል ጉዳዩን ለሚመለከተው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግሥታዊ ችሎት የእምነት ክህደት ቃሉን ሰጥቷል። ጋዜጠኛው ለተወነጀለባቸው ሦስት ተደራራቢ ክሶች በጠበቃው በኩል ያቀረበው የመጀመሪያ ደረጃ መቃወሚያ በፍርድ ቤት ውድቅ ተደርጎበታል። የተመስገን ደሳለኝን ጉዳይ እየተመለከተ የሚገኘው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግሥታዊ ችሎት ለዛሬ ማክሰኞ ሐምሌ 26 ቀን 2014 ዓ.ም ቀጠሮ ሰጥቶ የነበረው ለፌዴራል አቃቤ ሕግ ክሶች የተከሳሽ ጠበቃ ያቀረቡትን የመጀመሪያ ደረጃ መቃወሚያ መርምሮ ብይን ለመስጠት ነበረም። የጋዜጠኛው ጠበቃ ሄኖክ አክሊሉ የይርጋ የመጀመሪያ ደረጃ የክስ መቃወሚያቸውን ለችሎቱ በጽሑፍ ያስገቡት ከሁለት ሳምንታት በፊት ነበረም። በዛሬው የችሎት ውሎ ተመስገን ደሳለኝ ጠበቃው ያቀረቡትን የመጀመሪያ ደረጃ የክስ መቃወሚያ ውድቅ ያደረገው የፌዴራሉ ከፍተኛ ፍርድ ቤት የተከሳሽን የእምነት ክህደት ቃል ተቀብሏል። ጋዜጠኛ ተመስገን በፍትህ መጽሔት ላይ የታተሙትን ጽሑፎች መጻፉን አምኖ ወንጀል ግን አልፈጸምኩም ሲል ለችሎቱ ቃሉን አሰምቷል። ጋዜጠኛ ተመስገን ወንጀሉን አልፈጸምኩም ማለቱን ተከትሎ አቃቤ ሕግ ከክሱ ጋር አያይዞ ያቀረባቸው የሰነድ ማስረጃዎቹ በችሎቱ እንዲመዘኑለት ጥያቄ አቅርቧል። ጠበቃው በማስረጃዎቹ ላይ የሚያቀርቡትን አስተያየት መርምሮ ብይን ለመስጠት ለነሐሴ 19 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ በእንዲህ እንዳለ በተመስገን ደሳለኝ እስር ጉዳይ መግለጫ ያወጣው የጋዜጠኞች መብት ተከራካሪው ሲፒጄ የኢትዮጵያ ባለሥልጣናት ተመስገንን ከእስር በመልቀቅ በአፋጣኝ ክሱን ውድቅ እንዲያደርጉ ሲል ጠይቋል። ሲፒጄ ከተመስገን ደሳለኝ እስር ጋር በተያያዘ መረጃዎችን ከጠበቃው ሄኖክ አክሊሉ ያገኘ መሆኑን አመልክቶ ተመስገን ከተያዘበት ጊዜ ጀምሮ የነበረውን አጠቃላይ የፍርድ ሂደት በተመለከተም በዝርዝር አስቀምጧል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።